ሐሰተኛ ሰነድ ሲያዘጋጀ ነበረው ግለሰብ ተያዘ ግለሰቡ አሰተኛ ሰነድ ለማዘጋጀት የሚገለገልባቸው ልዩ ልዩ ማተሞች ሲተሮች ና ሰነዶችን ይዞ ምርመራ መቀጠሉም ፖሊስ አስታውቋል ረዳሳጅን ፍጹም በቀለ ተጨማሪ አለው የወንጀል ድርጊቱ የተፈጸመው በአራዳ ክፍለ ከተማ ወረዳ ሶስት ገዳም ሰፈር አልካን ኮሌጅ አካባቢ ነው ህብረተሰቡ በሰጠው ጥቆማ መነሻነት የአራዳ ክፍለ ከተማ ፖሊስ መምሪያ ከፌዴራል ፖሊስ ኢንተለጀንስ ጋር በመቀናጀት ከፍርድ ቤት ትእዛዝ በማውጣት በግለሰቡ ቤት ውስጥ ባደረገው ፍተሻ ግለሰቡ በመኖሪያ ቤት ውስጥ በርካታ የፌዴራል መንግስት ሰነዶችና የተለያዩ ክልሎች መታወቂያዎች እንዲሁም ለእኩይ ተግባሩ የሚገለገልባቸውን ሁለት ፕሪንተር ሁለት ላፕቶፕ ና በርካታ ክብ ማዕተሞች እንዲሁም ቲተሩ ሹፌሮች በቁጥጥር ስር መዋላቸውን የአራዳ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ ቲም ኃላፊ ረዳት ኢንስፔክተር ቶማስ ሜይላ ገልጸዋል የሚያዘጋጁበት በርካታ ሀርድ ዲስኮች አግኝተናል ከለር ፕሪንተሮች አግኝተናል ከዚህ ጋር የሚሆኑ ፍላሾች ሲዲዎች በርካታ ሲዲዎችን ከዚህ ጋር ተያይዘ ይህንን ዝግጅት የሚያደርግባቸው የሚያዘጋጅባቸው መሳሪያዎችን ከመኖሪያ ቤቱ በብርበራው አማካኝነት የመበርበሪያውን ትእዛዝ በማውጣት በዛ መሰረት ብርበራ ስናደርግ በርካታ ክብ ማህተሞች ቲተሮች በርካታ ተቋማት ትልቅ የመንግስት ተቋማት የፌዴራል መስሪያ ቤት የከተማ ክልል መስሪያ ቤቶች የሆስፒታሎች የትምህርት ተቋማት ያገኘንበት ሁኔታ አለ ከዚህ ጋር ተያይዞ ትልቅ ተቋማት ለምሳሌ የመከላከያ የፌዴራል ፖሊስ የክልል ተቋማት የፖሊስ ተቋማት የስራ መልቀቂያ የስራ ልምት የአዲስ አበባ ከተማ የወሳኝ ኩነቶች የበርካታ መታወቂያዎች ከተለያዩ ወረዳዎች የተዘጋጀ በርካታ አሰተኛ መታወቂያዎችን አግኝተናል ወደ ፍርድ ቤት ወስደን ጉዳዩን በመከታተል ላይ እንገኛለን ሀስተኛ ሰነድ ያልተገባ ጥቅምን ለማግኘት ተብሎ የሚዘጋጅ ሲሆን በተለይም ጸረ ሰላም ኃይሎች ሀስተኛ መታወቂያዎችን እንደሚጠቀሙ የሚታወቅ ነው በመሆኑም መንግስታዊና መንግስታዊ ያልሆኑ እንዲሁም ሌሎች ተቋማትም ለልዩ ልዩ ጉዳዮች የሚቀርብላቸውን ሰነዶችና መታወቂያዎችን ትክክለኝነት የማረጋገጥ ተግባር ላይ ሊያተኩሩ እንደሚገባና ህብረተሰቡም መሰል ወንጀሎች ሲያጋጥመው ለፖሊስ ጥቆማ የመስጠት ልማዱን አጠናክሮ ሊቀጥል እንደሚገባ የአዲስ አበባ ፖሊስ ملکتون استلال